መስከረም ነው መስከረም ደግሞ የድግስ ወቅት የበዓል ወቅት ነው ብዙ በዓላት አሉ ዛሬ እንግዲህ በቃ አብረን እንሽጣ ቄጤማ እስኪ ላግዝ ችግር የለም ቄጤማ ቄጤማ ለምን እንደው እንደዚህ እንሰፍሰፍ የሚያረገ ነገር ለሀገር ሰይድ ኢትዮጵያ ማኔ ቢሆን ደስ ይለኛል እቺና ስንትና ታምራለች ቺ ሁለት ቸኮሌት ተወደለ እንዴ ፍሪ ያሉት ድማ ዋናው አላማው የተዳከመውን የቱሪዝም እንቅስቃሴ ለማነቃቃትና ኢነርጂ ለማስተስ ነው መጓዝ ፋሽን ሆኖ ነው ወይስ ምንድነው ሁሉም ሰው መሽቶብሻል ቤቱ ያስገባሽ ያረቦሻል ሳትከፊ ተበያለሽ ሰላም እንዴት ናችሁ? የኔ ትልድ ፕሮግራማችን ተጀምሯል። በኔ ትልድ ፕሮግራማችን የትልዳችንን ታሪክ በጋራ እንጽፋለን። ቀጣይ በሚኖሩ ደቂቃዎች አብራችሁን ስለምትቆዩ በጣም ደስ ይለናል። አብራችሁ መቆየው ቅድስ ተክላይ ነኝ። መልካም ቆይታ። ዛሬ እንግዲህ በቃ አብረን እንሽጣ ቄጤማ እስኪ ላግዝ። ችግር የለም። ቄጤማ ቄጤማ ለምን? እንደው እንደዚህ እንሰፍሰፍ የሚያረገ ነገር ለሀገር ሰይድ ኢትዮጵያ ማኔ ቢሆን ደስ ይለኛል እቺና ስንትና ታምራለች ቺ ሁለት ቸኮሌት ተወደለ እንዴ ፍሪ ያሉት ድማ ዋናው አላማው የተዳከመውን የቱሪዝም እንቅስቃሴ ለማነቃቃትና ኢነርጂ ለማስተስ ነው መጓዝ ፋሽን ሆኖ ነው ወይስ ምንድነው ሁሉም ሰው መሽቶብሻል ቤቱ ያስገባሽ ያረቦሻል ሳትከፊ ተበያለሽ ወሩ መስከረም ነው መስከረም ደግሞ የድግስ ወቅት የበዓል ወቅት ነው ብዙ በዓላት አሉ አዲስ አመት አልፋል መስቀል አለ ኢሬቻ አለ መውሊድም አለ ብዙ በዓላት አሉ የኛ በዓላት ደግሞ ምናደምቀበት የራሳችን የሆነ እሴቶች አሉ ብዙ ጊዜ ደግሞ በዓላችንን ምናደምቀው ከተፈጥሮ በመናገኘው ነገር ነው ቤት ውስጥ ሳር በመጎዝጎዝ ቄጤማ በመጎዝጎዝ እንዲሁም ደግሞ አዳያዎች ሲኖሩ ደግሞ የበለጠ በዓላችንን ውብ ያደርጋል ያደምቃል አሁን የምገኘው እንግዲህ ሰሜን ሾላ የሚባል አካባቢ ነው ዞር ዞር ይያልኩኝ የመስከረም ወር የበዓል ድባብ ምን ይመስላል የቄጤማው ያዳያባውን ገበያ እናያለን እንዲሁም ደግሞ በእኛ ባህል በበዓላት ወቅት ስጦታን ተጣጣለን ስለዚህ የስጦታ አቃው መሸጮችን መንገባና ያለውን ሁኔታ ምን አይ ይሆናል አብራችሁን ቆዩ እኔ አንድ መስከረም እንዲናፍቀኝ ከሚያደርገው ነገር እነዚህ አዳያባይ መምጣታቸው ነውና በዓል ሲደርስ ደግሞ አንዱ መድመቂያችን ቄጤማው አዳያባው ነው ለእናንተስ ምን ትርጉም ይሰጣችኋል ኦኬ ለኛም ያው መርጋችን እንኳን ለኛም ጋር ስለሆነ ይሸጣል ያምራል አዲስ አበባ መስከረም ስለሆነ ያው እንደናንተ ነው ለኛም ቄጤማ መሸጥ ያዋጣል ስንት ገባ አሁን እቺኛ ስንት ናት 10 ብር ናት በጣም ርካሽ ነው ምንም ወጥ የለም ያው የዳይሜ የሻሜ ከተገኘ ስለሆነ ምን ለፈንጂ ብዙ ወጥ የለም ብዙ ትርፍ የለም አዳያባው ሲጨመርበት ደግሞ አንድ ላይ ከቄጤማው ጋር ዋጋው ይጨምራል አይደል ይጨምራል አዎ አዳያባው ለብቻ 20 ብር ነው ቄጤማ 10 ብር ነው ለ30 ብር ነው የሚሆነው አንድ
አንደን ደግሞ አይ ነበር ሽታ ያላችሁ ደስ የሚል ሽታ ያላችሁ ስማችሁም እንደሆነ ጠፋብኝ እነሱ ያያዩ አይደለም ይላችሁ አዎ የት ሄዱ እነሱ እዚህ ጋር ይላል ካሴሮ አሪት ነው የሚፈልጉ ሁለቱ መበላ ጊዜ የለም እኛ ዛሬ አጥቆ ነው በጣት አዎ እንጂ ሌላ ጊዜ ያለ ነበር በዓል ሲሆንና ከበዓል ውጪ ያለው ገበያ በጣም ይለያያል አይደል ያላው አመት በዓል ሌላ ጊዜ ይለያያል ሌላ ጊዜ እንኳን እንደዚህ አይሽቶም ለአመት በዓል አንድ ጀምቦሎ ጀብን እንጨርሳለን ሌላ ጊዜ እንኳን ይዘርፋል ማን መገዛ ያው ለአመት በዓል ይሸጣል እዚህ ዛሬ እንግዲህ በቃ አብረን እንሽጣ ቄጤማ እስኪ ላግዝ ችግር የለም ቄጤማ ቄጤማ ለምን ወይ ቄጠማ ቄጠማ ወገበር ከሽ ወደዚህ ለላሽ አይ ነበር ባስ ባለስንት እናድርግ ያስር ብር ማርቀለታ እንዴ አረ ማርቀለታ ትንሽ አደ አደባት ፈልይ እኔ ማሰብ ለኔ አደባ ነው ፈልገው ልሳችን አልሂድ አንዴ በቀኝ አረ ያቺና ቆንጆ ናት ዴትነስ ዘቤልስ የቄጤማ ገቢያው የመስከረም ወር የበዓል ድባብ ምን ይመስላል ተሩን ዘቤልስ ቆንጆ ነው ቆንጆ በበዓል ወቅትና በዓል ከመሆኑ ውጪ የቄጤማው ያዳባው ገበያ እንዴት ነው? ስታነጻጽሩ ጊዜና በሌላ ጊዜ ይለያያል። በበዓል ጊዜ ሞቅ ይላል። ስንት ነው እሺ ቄጤማ የሚሸጠው? እስቲ አንዷን አሳይኝ ስር። 20 ብር 10 ብር ከመነሻው 20 ብር 30 ብር። እንትን ሲኖር አዳባ ሲኖር አይጨምርም? አዳባ ሲኖር ለብቻ ነው አዳባ የሚሸጥ። በዓል ወቅት ብቻ ነው መሰለኝ ነው ሱ ግዜ ነው ግዜ እንሰራለን ስለዚህ አሁን እነዚህ ቄጤማ መሸጥስ እኛን ከማስደሰት የሰው ቤት ከማድመቅ ባለፈ ላንጅ ህይወትሽ ነው የትርፍ ተስተዳድርበታልሽ ማለት ነው ሶስት ቤተሰብ አስተዳድራለሁ ይሄን እየሰራ ነው ጥሩ ነው ትርፉ ምን ማለት እንዴት ነው ቄጤማ ከመሸጥ ባለፈ አንቺ ስታከብሪ በዓልሽ ይሆናል ሌላ ጊዜም ቤትሽን ታድምቂበታልሽ አዎ ምን ጊዜም ጎዝጉዤ ነው ቡና መፈር ቄጤማ ደስ ይላል። ዛሬ ሌላ ቦታም ሄጄ ነበር ወደ ሰሜን ሾላ የሚባል እዚ ሾላ ገበያ መጣሁኝ። እነዚህ አሪቲዮን የሚባሉት ሽታቸው ደስ የሚል ቄጤማ ላይ የሚጎዘጉዙት ነገሮች አላ ያላስተዋልኩም ለምንድን ነው የጠፋው? የለም ባል ሲሆን የሚያመጡት እንጂ ዛሬ አልመጣ። ለባል ለባል ሲሆን ብቻ ባል ሲሆን አላ። ለጊዜሽ በጣም አመሰግናለሁ። ለኔም አንድ ቄጤማ ስጭኝና መልካም ስራ ይሁን። መስከረምን ወር እንድናፍቅ ከሚያደርገኝ ነገሮች መካከል የአዳባ መምጣት ነው። እንዳያችሁኝ እንግዲህ በሰሜን ሾላ እዚህ ደግሞ መገናኛ የሚገኝ ሾላ ዙር ዙር እያልኩኝ የመስከረም ወርን የበዓል ድባብ ምን ይመስላል፣ የቄጤማው የአዳባው ገበያ ምን ይመስላል የሚሉት ነገሮችን ሳይ ነበረ። አሁን ደግሞ ወደ ስጦታ ዕቃ መሸጫዎች ሄድና ፖስት ካርድ ነበር ድሮ በእኛ ጊዜ የምንገዛው በበዓላት ሰሞን ማለት ነው ለጓደኛችን ለቤተሰቦቻችን። አሁንስ ሰው ፖስት ካርድ ይሰጣጣለው የሚለውንና ምን ምን እቃዎች ተመራጭ ናቸው የሚለውን ምን ጠይቅ ይሆናል። አብራችሁ ቆዩ። ቢዝነስ አይቨር ሙስከ ስራ እንዴት ነው? የበዓል ገበያው ምን ይመስላል? ጥሩ ነው እግዚአብሔር ይመስገን። ቆንጆ ነው? ቆንጆ ነው። እንግዲህ በዓል ሲደርስ ሁላችንም እንዳያቅማችን ስጦታ እንሰጣጣለን። በፊት እንግዲህ በእኔ ጊዜ ሳስታውስ ፖስት ካርድ ነበር የምንሰጣጣው። አሁንም እንዴት ነው ሰው ፖስት ካርድ ይሰጣጣል? አሁን ፖስት ካርድ እና አበባ ነው የሚሰጣጡት። አሁን ላይ የትኛው እድሜ ክልል ያለ ሰው ነው ይበልጥ ስጦታ በዓልን ጠብቆ የሚሰጣጣው? 19 20 እንደዚህ ያሉት እድሜዎች ናቸው በብዛት የሚሰጡት። በዛ ስጦታ የሚገዙት እነሱ ናቸው? ትላልቆቹ ያው ለቤተሰብ ምናምን ለዘመድ አዝማድ ነው የአነሳ የሚሰጡ። እናንተስ በመስከረም ወር እንግዲህ የመስከረም ወር የበዓል ወቅት ነው ብዙ በዓላት አሉ አራት የሚሆኑ በዓላት አሉ እና ምንድን ነው ይበልጥ የሸጣችሁት በበዓል ወቅት? እኛ በብዛት የሸጥነው ናቹራል አበባዎች ናቹራል አበባዎች በጣም ሸጠን። ሌላ ያስተዋልኩት ነገር እንደዚህ የሚያምር ቆንጆ የራሳችን የሆነ የእኛ ብቻ የሆነ አደይ አበባ አለን እና ያው እዚህ ጋር ማለ የሱፍ አበባ የሚመስል አርቲፊሻል አደይ አበቦችን እየሰጣችሁ ነው እና ለምን ባይሆን ብዬ ተመኘው እኔ። ምክንያቱም የኛ ቆንጆ ነው። ለምንድን ነው እሱ የምታደርጉት? ያኛ የሚደረገው ለብዙ ጊዜ ይጠቅማቸዋል። ለአሁን ይገዙና ለሚቀጥሉ አመትም ራሱ ነው የሚያደርጉት። አይገዙ ማለት ነው። ይሄኛው ግን ግዴታ ውሃ ውስጥ አድርገሽ ካልተቀመጠ ይሞታል። የእናንተ እንግዲህ ስጦታ መሰጫ ዕቃ ነው። በበዓል ቀን ይበልጥ ይደራል። ከበዓል ውጭ ያለውስ እንዴት ነው? ከበዓል ውጭም ተመስገን አለው። ወቅት አለው፣ ሰርግ ወቅት አለው፣ የተመራቂ ወቅት አለው።
አንዳንዴ ደግሞ በብዛት አሁን ተለምዷል ስጦታ ምናምን ይሰጣል በጣም ተለምዷል አባ በጣም ነው የምወደው ስጋባ ያያየው ነበር ደግሞ በጣም ነው የሚያማምሩትና እስቲ አንድ ልሰዳኔ ከረላ እሺ ስንት እንደሆነ ንገይና ካዋጣኝ ወስዳለሁ ያቺኛውን አባ በጣም ወደድኳት ለእናቴ ልሰድላት መሰለኝ እሺ ችግሬለው ዋጋው ያው 800 ብር 800 ነው እሺ ያዋጣል በእሱ እሺ ስጪኝ በቃ ልሰድላት ያምራል እንዴት ነሽ ሰላም ስራ ቆንጆ ነው ቆንጆ ቤታችሁ በጣም ያምራል መስከረም ወር የብዙ በዓላት አሉ እንደምናቀውና እናንተስ በይበልጥ ምን ሸጣችሁ መስከረም ወር ላይ ያው አበባ ነው አሁን ኢትዮጵያ ውስጥ እየተለመደ ያለው ያው ዋሽያጅ ስለሆነ ብዙ እየሸጥን ያለው ነው አበባ ወንድምም ለህት ላክስት ላጉት በተለያየ መልኩ ለሁሉም እየተዘጋጀ ነው አሁን ለሁሉም የሚሆን አለ አንድ ያስተዋልኩት ደግሞ ድሮ ከውጭ ነበር አሁን በአገራችን በአማርኛ የተጻፈ ነው ኮሌቶች አሉን ሻማ አለ ተለያዩ ሊፍቶች አሉ ግን በጣም ኮመን እየተወሰደ ያለው አበባ ነው አማ ፖስት ካርድ ዘጋ ያያዩት የሆነ ምስል አለና ታሪክ የሆነ ታሪክ ያለው መሰለኝ ነገርኝ እስቲ ትንሽ እምዚያም ታየ የረጋ ድረስ ተሰማ ሸቴና የነ ይድነቃችሁ ተሰማ ሸቴ ምስል ነው ታየው በታሪክ እንደሚታወቀው ይድነቃችሁ ተሰማ የቅድስ ጊዮርጊስ ስፖርት ክለብ መስራች ነው እና ለዚህ ቤት ባለቤት ለእናታችን አጎቷ ነው ይድነቃችሁ ተሰማ ኤልዛቤት ነሽ ኤልያስ ትባላለች ኤልያስ ተሰማና ይድነቃችሁ ተሰማ ወንድማማቾች ናቸው ነጋድራስ ደግሞ ማለት የመጀመሪያ ኢትዮጵያ ውስጥ ድምጽ በሸክላ እንዲቀዱ ያደረጉ ናቸው እኔ ያለው ሰው እንደኔ አሁን መጥቶ ሶሳ ለመግዛት ይመጣና ምንድነው ያለ ይጠይቃል በዛው ታሪክ ያስተላለፋችሁ ነው ታሪክም ለትውልዱ ያሳወቃችሁና በጣም ደስ የሚል ነገር ነው ሁሉም ይጠይቃሉ እናገራለን በደንብ በጣም አመሰግናለሁ መልካም ስራ ይሁንልሽ በመጨረሻ እኔም ለራሴ መስጠት ልሰጥ ራሴ ለራሴ መስጠት እችላለሁ ቀድም ለእናቴ አበባ ወስጃለሁ አሁን ደግሞ ቸኮሌት ለራሴ ልሰጥ እቺና ስንትና ታምራለች ቺ ሁለት ቸኮሌት ወደለው እንዴ ፍሪ ያሉት ድማ የመስከረም ወር እንግዲህ የበዓል ወቅት እንደመሆኑ የተለያዩ የአደባባይ በዓላት እንደመኖራቸው የተለያዩ የውጭ ዜጎች ወደ ሀገራችን ይመጣሉ ሀገራችን ይጎበኛሉ በዛው ደግሞ በዓላችንን ደግሞ ያከብራሉ ላለፉት 2-3 አመታት በኮቪድ በጦርነቱ ምክንያት ቱሪዝሙ በጣም ቀዝቅዞ ነበር ይሄ እንዲያንሰራራ እየሰሩ ያሉ የተለያዩ አካላት አሉ ከነዛ መካከል ደግሞ አስጎብኚዎች አንዱ ናቸው በመንገዳቸው በጉብኝታቸው ያነሷቸውን ኢትዮጵያን የሚገልጹ ምስሎች እንደ ኤግዚቢሽን መልክ አቅርበው ነበር ካዘጋጆቹ መሃል አንዱ ጋር ቆይታ አድርጌያለሁ አብራችሁን ቆዩ እንዲያ ሰፋ ባላለሁ የቱሪስት አስጎብኚ ባለሙያ ነኝ ላለፉት 9 አመታት የተለያዩ ቱሪስቶችን ሀገሬን በማስጎብኘት ያገለገልኩ እገኛለሁ በአሁኑ ሰዓት ደግሞ የኢትዮጵያ የቱሪስት አስጎብኚ ባለሙያዎች ማህበር ምክትል ፕሬዝዳንት ነኝ የዚህ የፎቶ ኤግዚቢሽን ደግሞ አዘጋጅ ኮሚቴ ነኝ በማስጎብኘት አገልግሎት ብዙ ነገር አትርፌያለሁ ቢያስባለሁ ሁልጊዜም አስጎብኚ ስትሆኚ ስለምታስጎብኚው ቦታ እውቀት ያስፈልጋል ማጥናት ያስፈልጋል ሶ በመጀመሪያ ደረጃ ብዙ እውቀት እንዳገኝ አድርጎኛል ሁለተኛ ደግሞ ከተለያዩ ሀገራት የሚመጡ ቱሪስቶች ጋር እንድገናኝ ኤክስፖዠር ፈጥሮልኛል የተለያዩ ቱሪስቶችን ባስተናገድኩ ቁጥር ብዙ እውቀቶችን ከነሱ አግኝቻለሁ ይህ ኤግዚቢሽን ሁለተኛ ኤግዚቢሽን ነው ማህበራችን ሲያዘጋጀው ዋናው አላማው የተዳከመውን የቱሪዝም እንቅስቃሴ ለማነቃቃትና ኢነርጂ ለመስጠት ነው ሶ የሀገር ውስጥ ቱሪዝም በአሁኑ ሰዓት በጣም እየተነቃቃ ይገኛል ሰዎች መጥተው እዚህ ፎቶ ኤግዚቢሽን ሲጎበኙ ያዩትን ፎቶ ከራሳቸው ተነስተው ይሄ ቦታ የት ነው ምን አይነት ሰዎች ናቸው የሚኖሩበት ምን አይነት ላንድስኬፕ ነው ያለው ብለው ኢንስፓየር ይሆናሉ ሶ ለመሄድ ከዚሁ ኢንስፓይሬሽን ያገኛሉ ማለት ነው እንደምታቂው በአለም አቀፍ ደረጃ ኢትዮጵያ አሁን ላይ በቱሪዝም እንቅስቃሴ በጣም ተዳክማለች ሶ ያንን ኢነርጂ ፋይት ማድረግ እንፈልጋለን በተለይ ብዙ ሀገራቶች እስካሁን ትራቭል ዋርኒንግ አላነሱም ሶ እነዚህ ፎቶዎች በነገራችን ላይ በአብዛኛው ሪሰንትሊ የተነሱ ናቸው ያ ማለት ምንድነው በጣም ሴፍ የሆኑ ቦታዎች አሉ ለቱሪስት ሴፍቲ ኤንድ ሴኩሪቲ የተጠበቀ ቦታዎች ስላሉ ማስጎብኘት እንደምንችል ቱሪስቶችን መምጣት እንደሚችሉ ያንን ትራቭል ዋርኒንግ እኛ
ባክፋየር አድርገን ፋይት ለማድረግ ምታያቸው ፎቶዎች በሙሉ በአስጎብኚ ባለሙያዎች ነው የተነሱት። በአሁን ዘመን ያው እንደሚታወቀው የዲጂታል ዘመን ነው። ሶ ከፕሪንትድ የበለጠ አሁን ፎቶዎች ኦንላይን ላይ እየተሸጡ ነው። ያንን ለማመላከት 38 ፎቶዎች ነው ፍሬም አድርገን ፕሪንት ያደረግናቸው። ከዛ ውጪ ግን በዲጂታል እንደዚህ በመታየው ስክሪን አስቀምጠናል። በጣም ብዙ ፎቶዎች አሉ። አባላቶቻችን ከ200 በላይ ናቸው። ትሬይ ወክት ካነሳቸው ብዙ ፎቶዎች አንዱ ፎቶ ይሄ ነው። እንዳጋጣሚ ተመርጧል፣ አሸንፏል ማለት ነው። የዳሰነች በሄረሰብ ሴት ነች እዚህ ጋር የምትታየው። እንግዲህ ይሄን ፎቶ ሳነሳ ማስታወሰው ሞመንት በጣም ፀሐያማ ዌዘር ነበረው። ለዛም ነው አይኗ ሙሉ ለሙሉ ያልተገለጠውና ጨፈን አድርጋለች። የዳሰነች ማህበረሰብ የሚኖርበት ቦታ በጣም ኢንሆስፒታብል ነው። በጣም በረሃማና እንዲሁም ደግሞ ንፋሳማ፣ ይሄ አቧራ ያዘ ንፋስ ያለበት ነውና አብዛኛው አይናቸው እንደዚህ ደፍረስ ያለ ነገር ነው። ሶ ይሄ ቲፒካል የሆነ የዳሰነች ማህበረሰብ ቢዩቲፊኬሽን ካስተም ወይም ደግሞ አለባበሳቸው አገገጣቸው ነው ማለት ነው። ሶ ብዙ አይነት ፎቶ እንደነገርኩሽ ስናነሳ ሞመንቱን እናስታውሰዋለን እኛ። ምክንያቱም የሆነ ፎቶ ስናነሳ የሆነ ተለቅ ያለ ኢነርጂ ያስፈልጋልና ያችን ሞመንት አንረሳት። እንደምታውቁ ላለፉት 2-3 አመታት በተለያዩ ምክንያቶች ዓለም አቀፋዊ እንዲሁም ሀገራዊ በሆኑ ምክንያቶች የቱሪዝም ስራ በጣም ተቀዛቅዟል። ከነዚህ ከዘርፉ አካላት ከምንላቸው ደግሞ በጣም የተጎዱት የአስጎብኚ ባለሙያዎች ናቸው። በተለይ ደግሞ ፍሪላንስ ሆነው በማስጎብኘት አገልግሎት ላይ ያሉ ወጣት አስጎብኚዎች በጣም ተጎድተዋል። ምክንያቱም ፋይናንሻሊ ቀጥታ ምንጫቸው የማስጎብኘት ስራ ነበረ። ሶ ሙሉ ለሙሉ ሸትዳውን በሚባል ደረጃ አቁሞ ነበር። ሶ አንደኛው ዓላማ የዚህ ፎቶ ኤግዚቢሽን ኢትዮጵያ ለቱሪስት ክፍት መሆኗን፣ ሴፍ የሆኑ ቦታዎች ዘ ማጆሪቲ ኢትዮጵያ የምንለው ሴፍ እንደሆነ ለቱሪስት አሳይተን ይህንን ስራ ወደ ነበረበት መመለስ እና እኛም ወደ ቀድሞ ህይወታችን እንድንመለስም ነው ጥረቱ። ፕሮግራሙ የኔ ትውልድ ነው እየተከታተላችሁን ስለሆነ እናመሰግናለን። ቱሪዝም እንግዲህ ለሀገር ኢኮኖሚ እድገት ከፍተኛ አስተዋጽኦ አለው። ማወቅ መጓዝ ትውልዳችንን ከምን ነጻ እያወጣው ነው? ዲጂታል ቱሪዝሙን ለማሳደግ ምን ማድረግ አለብን የሚለውን ከአስጎብኚ ሳይድ ጋር ሀያት በኔ ትውልድ ሳሎን ቆይታ አድርጋለች። ጥሩ ቆይታ ነበራቸው። አብራችኋቸው ቆዩ። በባህል፣ በታሪክ፣ በተፈጥሮ ሀብት ብዙ የሚታይ የሚጎበኝ ሀብት ያለን ባለሀገሮች ነን። እነዚህን ሀብታችን ታዲያ ለእኛም ለተለያዩ ሰዎች በሀገር ውስጥም ከሀገር ውጭም ብዙ የሚያሳዩ የሚያሳውቁ የኔ ትውልድ ላይ ያሉ በጣም ብዙ ብርቱዎች አሉ። ከዛ መካከል ደግሞ ሰይድን ነው ዛሬ እዚህ የጋበዝ ነው። ሰያ ኢትዮጵያን ቱር በሚል በተለይ እናውቀዋለን። የትራቭል ካምፓኒ ያለው ቱር ጋይድ ነው። የኔ ትውልድ ላይ ስላለው የመጓዝ ሀሳብና መጓዛችን ምን ያክል ነጻ እያወጣን ነው፣ ዘመናችን የፈቀደውስ የዲጂታል ቱሪዝሞች ሀሳብ እንዴት እየሄድንበት ነው፣ እንዴት እየሰራ ነው የሚለውን እናወ እንኖራለን። ሰያ ስለመጣ ከብዙ ዙረት በኋላ አዲስ አበባ ስለተገኘህ ደስ ብሎኛል። እንግዳ ይስፋን በጣም አመሰግናለሁ። እንኳን ደህና መጣ። እንኳን ደህና ቆየሽ። እንግዳ ሻርግሽ ስለገበሽኝ በጣም አጥብቄ አመሰግናለሁ። ብዙ ትዞራለህ እንግዲህ ዙረት የማትሄድበት ቦታ የለምና እናያለን። በሶሻል ሚዲያ በተለይ የምትሄድባቸውን ቦታዎች እናያለን። በዩቲዩብም ይደርሰናል። ዩቲዩብ ላይ አለህና እንግዲህ አንዱ ነገር ስትሄድ በየሄድክበት ቦታ ብዙ የምታገኘውን ደስታ ያወቅከውን ነገር ታካፍላለህና በጣም የሚገርመኝ ነገር አብዛኛዎቻችን ወይም ሁላችንም ማለት እንችላለን ኢትዮጵያን ሀገራችንን እንወዳለን እንላለን እና ያንተ ግን የሚለይ ይመስለኛል። ለሀገርህ ያለህ መንሰፍሰፍ በጣም ነው የሚገርመኝ እና ስምህ እንኳን ሰያ ኢትዮጵያን ቱር ነው እና ከኢትዮጵያና ከኢትዮጵያዊነት ጋር በጣም የተሳሰርክ ነህ እና ሰይድን ምንድን ነው የአባቱ ስም አስትቶት ከኢትዮጵያ ጋር እንደዚህ ያወዳጀው ያስተሳሰረው ነገር ምንድን ነው? እንደዚህ እንሰፍሰፍ የሚያደርገ ነገር ለሀገር ጥሩ ጥያቄ ነው የጠየቅሽኝ። እንግዲህ ሀገር በምን ትገለጻለች? ሀገር ማለት እንግዲህ እናትሽ ነች። እንደው እናት ደግሞ ከሁሉም ነገር ትልቃለች መሰለኝ አይደል? በዛ ልክ ነው ስንቦርቅባት፣ ስንጨፍርባት፣ እንደው አንዳንዶቻችንም ስንሰድባት ጭምር፣ ስንቸገር ስንሰድባት ያደግንባት ሀገር ነች እና አይ ቲንክ ከሀገር በላይ ያለ ብዬ የማስበው ነገር የለም እና ለዛ ነው
እርግጥ ነው ያው ኢትዮጵያ ስቲ ለምሳሌ ቱር ላይ መትሰሪ ከሆነሽ የሆነ ስም ይኖራል ከዛ ኢትዮጵያ ነው የሚሆነው ምክንያቱም ኢትዮጵያ የሚለው ቃል ቀጥሎ ስለሚመጣ ማለት ነው ለምሳሌ የድርጅቱ ቀጣዩ ስም ኢትዮጵያ ይሆናል ከዛ በኋላ ሳይ የኢትዮጵያ የሚለው ነገር ቀረ እንጂ እኔ ያባቴን ስም አስተቼ ኢትዮጵያን አድርጌ አይደለም አይ ዊሽ ቢሆን ምልሽ ቢሆን ሰኢድ ኢትዮጵያ ማኔ ቢሆን ደስ ይለኛል ያን ያህል ክብር አለ ለሀገሬ አባቴን ማሳጣት አይደለም አላህ ይርሃመው ግን በጣም ነው መወዳት ሀገሬን መስለኛል ደሞ መጓዝ ብዙ ሀገር እንድንወድ ያደርገናል ብዬ አስባለሁ ብዙ ሰው በፍላጎት ደረጃ የመጓዝ የማየት ፍቅር ያለው ይመስለኛልና ያው በመጓዝ ውስጥ ደሞ ምናፈርፋቸው ነገሮች ብዙ ናቸው ብዬ አስባለሁኝና ብዙ ምናውቀው ነገር አለ ስናውቅ ደሞ እንግዲህ ፍቅርን ምናተርፋለን ብዬ አስባለሁና ምን ያክል ጊዜ ተጓዝክ ምን ያክል ጊዜ ነው የዞርከው ኦልሞስት አሁን 10 አመት ሊሆነኝ 10 አመት ጉዞ ከጀመርን አሁን አልሐምዱሊላህ 10 አመት ሆነኝ ማለት ነው 2006 ገባን አይደል 10 አመት ይሆነ 2006 ነው የጀመርከው 2006 ነው ኦልሞስት 2007 ነው ግራጁዌት ያደረኩት ግን ከዛ በፊትም መጓዝ ነበርና ትዝ ይለኛል እኔ ስጓዝ ቲንክ 87 ብር ነበር የመጀመሪያው ጉዟችን 87 ብር ያስከፈልን ነበር ምን ጓዝ ግን አልሞስት 10 አመት ሆነኛል አልሞስት አንድ ዲኬድ መሆኑ ትልቅ ኤክስፒሪየንስ ነው ማለት ነው እንዴ በጣም ትልቅ ኤክስፒሪየንስ 10 አመት ውስጥ ብዙ ነገሮችን ያየህ ይመስለኛልና ብዙ የኢትዮጵያ ክፍሎች ጋር ስትዞራ ያለሁኝና ሌላው ነገር በጣም የሚገርመኝ ቅንነት ትህትና በተለይ እንዳንተ እናንተን ለሚመስሉ ብዙ ሀገራችን ክፍል የሚጓዙ ሌሎችን የሚዘው የሚሄዱ ሰዎች ሀገሬን አውቀታለሁ ብለው የመናገር ድፍረት አይኖራቸውምና አሁንም ጉዜ የሚቀጥለው ሀገሬን ለማወቅ ነው የሚል ሐሳቦች አሉና በሄርክባቸው አካባቢዎች ምን አገኘህ አንተስ ሀገርን አውቀታል ወይስ አሁንም ለማወቅ ነው የምትጓዘው እኔ ሀገሬን አላወቅኳት አልሐምዱሊላህ በጣም ረጅሙን ጉዞ ያደረኩት 2015 ነበር ግን 2015ም ስቲል አልደረስኩባቸው ክልሎች አሉ ኢትዮጵያ ውስጥ ለምሳሌ ጋምቤላ አልደረስኩም 2014 መጨረሻው ቅዲ ጋምቤላ መሄድ አለብኝ የሚል ነበር ያው የነበረውን ነገር ታቂያለሽ ሊሄድ ስል የነበሩት ነገሮች የሚያስኬዱ አልነበሩ ወደ ቤንሻንጉል አልሄድኩኝም እና ብዙ ነው ኢትዮጵያ ባይ ዘ ዌይ 1.1 ሚሊዮን ስኩዌር ኪሎ ሜትር ነች ያ ማለት ለምሳሌ ሌሎች ሀገሮች ላይ በተጂ ኬንያን ኦር ታንዛኒያን በተጂ ማክሲመም ዴት ትራቨል ማድረግ የምትችይ ወይም የሚሰጡሽ አዘ ፓኬጅ ወደ 7 ቀን አካባቢ ኢትዮጵያ 30 ቀን ነው አንድ ሙሉ ፓኬጅ የምናዘጋጀው ለአንድ እንግዳ ከውጭ ለሚመጣ 30 ቀን ወይ 29 ቀን እሱም ሊጨርሱ አይደል ሳይጨርሰው ግን በሰማይ በመድር በምን ብለን 29 ቀን ይፈጃል ላይክ ዋን ዋን የሚባሉ ቦታዎች ለማሳየት ነው ማየት አለበት ብለን እናስባቸው ቦታዎች ብቻ ለማሳየት 29 ቀን ይፈጃል ይሄን ያህል ትልቅ ሀገር ነችና ለኔ አስቢ ብዙ ቦታ ይጃለው አልሐምዱሊላህ ግን ስቲል በጣም በጣም ብዙ የሚቀሩኝ ቦታዎች አሉ ምን አተረፍክ እንደው በጉዞ ምን ኢምፕረስ አደረገ ምን አትፈሃል በ10 አመት ውስጥ ምን አለ ከሱ በላይ ምንልሽ ምን አለ የብዙ ሰው ምኞት ነው ማን ሶሻል ሚዲያ ላይ ስፖስት ብዙ ሰዎች ኑሮ ህይወቴን ነው የምትኖርልኝ ይሉኛል በጣም ብዙ ሰዎች ይሄን ሜሴጅ ያደርሱኛል የኔን ህይወት ነው የምትኖረው ይላሉና እኔ አይታየኝም ለሳምንት መቀመጥ አልችልም በነገርሽ ላይ እኔ ከተማ በጭራሽ አልችልም የሆነ መታመም አይነት ሰው ነው ከተማ አልችልም 15 ቀን ቆይቼ አቃለሁ አንዴ እኔ እንጃ ጤነኝነት እያጠራጠረኝ ነው ከከተማ የወጣሁትና የሆነ ቦታ መሄድ መቻል አለብኝ ወይ ተፈጥሮ ያለበት ወይ ባህል ያለበት ወይ አዲስ ሰው የማይበት አዲስ ሰው አይደለም ግን ይሁን አዲስ ሰው አለ አይደል ከአካባቢ ለየት ያለ ሰው ማየት አለብኝና ዓለም ነው ራሱን የቻለ የተለየ ትልቅ ዓለም ይሄ የሆነ በቃ የሚገለጽ አይደል እርካታ ያለበት ዓለም ነው ትራቭል ማድረግ ግን ምን አላማ አርገ ነው እንደዚህ የምትዞሩ ሳያ እኔ ጓዛለሁ ሀገሬን ለማሳወቅ ብዙ ጥራለሁ ሀገሬ ሀገሬ አትበል ደሞ ይሉኛል አንዳንዶች ብቻህን አታርጋት የኛም ሀገር ነች ይሉኛል ሀገራችን ለማሳየት ብዙ ጥራለሁ ምንድነው እንዲህ ትራቭል ባደረክሽ ቁጥር በሄድሽ ቁጥር ሰዎች ታገኛለሽ በጣም ብዙ ሰው ታገኛለሽ ይሄ አንድ አይነት የሆነ ነገር አለ ኢትዮጵያ ሼር መታረጊ የትኛውም ቦታ ላይ ወጥጂ አንድ አይነት የሆነ ነገር አለ መሽቶብሽ ማንንም ሰው በሩ ክፍት ነው ላንቺ በሰሜንም ይጂ በደቡብም በመስራቅም ይጂ በመራብ ሁሉም ሰው መሽቶብሻል ቤቱ ያስገባሽ የረቦሻል ሳትከፊ ትበያለሽ ይሄ የሁሉም የኢትዮጵያ ክፍል ላይ ያለ ነገር በቃ ገጠሩን ህዝብ አንድ የሚያደርገው ነገር ይሄ ወንጭ ይሄጂ ጾም ነው ረመዳን ነው ትዝ ይለኛልና
በጾምም ይሄዳሉ እኔ አልቀመጥም እንደነገርኩሽ አልችልም በጭራሽ ሱስ ሆኖብሃል እነት እንደውም 2015 ረመዳን 22 ቀን ቤት ያልነበርኩ 8 ቀን ነው ቤት የጾምኩት በጣም ብዙ 22 ቀን አልነበርኩ ትግራይ ስል ደብረብርሃን ስል ምን ስል ምን ስል በቃ አልነበርኩ ትግራይ ነበርከ 22 ቀን ሙሉ ቤት እንትን አላልኩኝምና አንዴ በረመዳን ሄጄ መሸብኝ በቃ መመለስ አልቻልኩኝ ድንገት ተነስቼ ነው የሄድኩት ከዛ ትራንስፖርት አጣሁ በቃ ቀረሁ አፍጠር በምን በቆጮ በድንች ከዛ ማታ ላይ ገባሁ ቤታቸውና ኪት እንዳመጡት አላቀ እነሱ አይተኝም እዛው ላይ ኪት እንዳመጡት እኔ ስካሁን ወንጭ ላይ ያለሰው ይገርመኛል ኪት እንዳመጡት አላቀ ይሆን አዲስ ፍራሽ ይሆን አዲስ ብድ ልብስ ከጎረቤት ይሁን ኪት ይሁን አላቀ ይዘውልኝ መጡ በጭራሽ አልኩኝ በጭራሽ አሉኝ እነሱ እኔ መሬት መተኛ አትፈልጋለሁ ከገጠሩ ሰው ጋር አብሬ የሆነ ፊልም አረግ ፈልጋለሁ እሚተኙበት እነሱ ደግሞ የከተማ ሰው ነው እንግዳ ነው ብለው ለኔ የኔ ይሄ ከተማ ላይ ያለው ነገር አመጡልኝ በግድ አሳደረውኛ ቃሉና ኢትዮጵያ ውስጥ በሁሉም ነው ምልሽ ብዙ እንደዚህ አይነት ኤክስፒሪየንስ ብዙ ቦታ ላይ ያለኝና በቃ ፍቅር ብቻ ነው ያን ስለምታይ ደግሞ ከተማ ላይ ያለውን ወጥንቀጥ ይሄ ውጣ ውረድ ጩኸቱ ምኑ ስለሚያስጠላኝ በብዛት ወደዛ መሰደድ ነው የምመርጠው መጓዝን ስናነሳ በታሪክም በተለይ ደግሞ ሃይማኖታዊ የሆኑ ጉዞዎች ቀደም ባለው ጊዜ ነበሩ ብዙ ጉዞዎች ይደረጋሉ እኛ ትውልድ ላይ ደግሞ ባለፉት ጊዜያት የመጓዝ ፍቅር እንደ አዲስ እየመጣ ነው ያለውና ሃይኪንግ ተብሎ በጣም ብዙ ወጣቶች ብዙ በተለያዩ ቦታዎች ይሄዳሉና ሄዶ ታሪኩንም አውቆ ሌላ ሰውም ተግባብቶ እዛ ጉዳይ ላይም ብዙ አውርቶ ብዙ አትርፈው ነው የሚመለሱት ብዙዎችን ሳይና እንደው መጓዝ ፋሽን ሆኖ ነው ወይስ ምንድነው እንደው እንደዚህ እንደ አዲስ የተስፋፋበት የጉዞ ፍላጎት ምንድነው ምክንያቱ አዲስነቱ ለኛ ቻይና ብትጂ ሌሎች ሀገራት ላይ ብትጂ ዋናው የቱሪዝም ገበያቸው በሀገር ውስጥ የሀገር ውስጥን ቱሪዝም በቃ ህዝቡ ከአንድ ቦታ አንድ ቦታ ሙቭ ያደረገ ሀገሩን ስለሚጎበኝ በዛው ውስጥ የሚያደርገው የገንዘብ እንትን ነው የሀገሩን ቱሪዝም ቀጥ አድርጎ የሚያቆም ታውን ኢትዮጵያ አብዛኛውን የሚመጡት አሁን ከታሳስ ወይም ደግሞ አሁን መስከረም ላይ የሚመጡ አሉ ለመስቀል ከዛ በኋላ ደግሞ ይያለ አሁን ሃይ ሲዝንም ይባላል ሎ ሲዝኑ ላይ ማንንም ይልም ይዛኔ የሀገሪቱ ህዝብ ነው እኛ ሀገር ላይ ይሄ ነገር ብዙ የተለመደ አይደለም ትራቭል ማለት ግን አሁን እንደ አዲስ ባህል ያደረገው ነውና ያ ፍላጎት ከየት መጣ የሶሻል ሚዲያ ማህበራዊ ሚዲያ ራሱን የተቻለ ትልቅ ተጽዕኖ አለው ምናልባት አብዛኞቻችን እንደው ፈረንጆቹን ከሻቸው what's your dream ካልሽ ትራቭል ማድረግ ነው በቃ their dream travel the world ያ ነው ህልማቸውና እምታየው ነገር በተለይ ኢንስታግራም ከቲክቶክ በፊት ኢንስታግራም ያሳየው ነገር ቪዲዮዎቹ የትራቭል ቪዲዮዎቹ ሁሉንም ኢንስፓየር ያደርጋሉ አይደለ እና ደግሞ ይመስለኛል ሃይኪንጎች ቀስቀስ ይያሉ በጊዜ መሃል የሚነሳው ፎቶ የሚለቀቁት ነገሮች ከዛ ግን አንድ ሰው አንድ ሃይክ ካደረገ በኋላ አትመልሽ የሆነ ጊዜ ላይ በሆነ ታይም ኢንተርቫል መሄድ መቻል አለበት አለበለዚያ ያቋል አዛጊ ያየው ነገር አዛጊ ያለው ማህበረሰብ አይቶ ያን የመሰለ ተፈጥሮ አይቶ ያን የመሰለ ውብ ባህል አይቶ እንዴት ይቀራል አንደኛ ሰውን ታቂበታለሽ ሁለተኛ ተፈጥሮን ታይበታለሽ ሶስተኛ የሆነ የራስሽን የሆነ መንፈስሽን የምታድሽበት ቦታ ነውና ሰዎች እየወደዱት እየመጡ ነው ተስፋ አድርጋሉ በደንብ እየሰፋ በጣም ብዙ ሰዎች ይሄን ነገር እንትን ያደርጋሉ ብዬ አስባለሁ እንደ ትውልድ እንደው ትንሽ ግለኝነት እንበለው ኢንዲቪዥዋሊስቲክ የምንሆንበት ብዙ እድሎች አሉ በተለይ ስልኮቻችን ላይ በጣም ብዙ ነገሮችን ስለምናገኝ ብቻችንን የምንሆንበት ብቻችን ጊዜ የምናሳልፍበት ነገሮች ሰፊ ናቸውና በትምህርትም ደረጃ እንኳን ብናይ ብዙ እንደዚህ የቱሪዝም መዳረሻ ቦታዎችን ራሱ እንደው ቲዮሬቲካል ከሆነው በሐሳብ በታሪክ ከተነገረን በላይ የምናውቀው ነገር የለም ፕራክቲካሊና ስለሆነ ማህበረሰብ ቢሆን ስለሆነ ታሪካዊ ቦታም ስለሆነ ታሪክም ቢሆን በወሬ የምናውቀውና ሄደን እዛ አካባቢ ላይ ማየታችን መጎብኘታችን የራሱ የሚሰጠው ነገር አለ ብዬ አስባለሁኝና እንደው እንደ ትውልድ እንደነዚህ አይነት እንቅስቃሴዎች አሁን እየተበራከቱ ነው ከዚህም በላይ የሚሰፉ ይመስለኛል ጅማሮ ሲታይ በጣም ፈጣን ነው እየሄደበት ያለው መንገድና እንደው መጓዝ ትውልዱን ከምን ነጻ ያወጣዋል እንግዲህ የኛ ትውልድ ይሄ ትውልድ ብዙ ጥያቄ አለው እንግዲህ የተማረ ነው የነቃ ነው ብዙ ያስባል የሚያስብበት መንገድ ሰፋ ያለ ነው እነዚህ ነገሮች ስታስቢ አንደኛ ነገር ነፃ የሚወጣበት ነገር ቢኖር ሀገሩን በሚያቀበት መጠን የሆነ ከተጠበበው የሆነው ፓርት እየሰፋ ነው ይሄድ ምክንያቱም አንድ ነገር ያወቀ በሄደ ቁጥር ኢትስ ማይን ነው ኮሚል አይደል የኔ ነው እኮ ይሄ ነገር የኔ ነው እያለ ነው የሚሄድና
አንደኛ ብዙ ሰዎች የሚዝናኑበት መንገድ ያወቁት አይደል? ስለዚህ በዚህ ውስጥ የሚያገኘው መንገድ በዚህ ውስጥ የሚዝናናበት መንገድ እርካታው የአይምሮን ነጻነት ይሰጣል። ሰው ወጣ ሲል ይሆን አዲስ ነገር ይማራል። ያ አዲስ ነገር ደግሞ ምናልባት አዲስ ነገር እንዲፈጠር ያደርጋል። ምናልባት አይምሮን ደግሞ ሰላም አድርጎለት ለሚሰራው ስራ የሆነ የሚፈጠርለት ነገር አለ። ሌላው ደስ የሚለው ነገር መጓዝ ሃይኪንግ ብቻ የሚቀር ነገር አይደለም፣ ለብዙ ሰዎች ይጋራልና በተለይ ደግሞ ቀደም ስታነሳው ነበር በቱሪዝሙ ዓለም ካሉት የሶሻል ሚዲያ አማራጮች ኢንስታግራም ከፍተኛ ተጽዕኖ የነበረው ነበር እንደ ዓለምም ደረጃ ማለት ነውና ብዙዎቹን ደግሞ የሚጓዙት ለሀገር ውስጥ ቱሪዝም ከፍተኛ አስተዋጽኦ የሚያበረክቱት የኔ ትውልድ ላይ ያሉ ወጣቶች ናቸውና ስለ ዲጂታል ቱሪዝም ሐሳብ እናንሳ እስኪ። እንግዲህ ዲጂታል ቱሪዝም ቴክኖሎጂዎችን በመጠቀም ከቴክኖሎጂዎች ደግሞ ያበረከቷቸውን አፕሊኬሽኖች ወይም መተግበሪያዎችን በመጠቀም የተለያዩ ስራዎችን በዛ መስራት ነውና ቱሪዝም ብቻውን የሚቆም ነገር አይደለም። አንተም እንደምታውቀው የትራንስፖርት ዘርፉ አለ፣ ሆቴሉ አለ፣ የቪዛ አገልግሎቱ አለ። በተለይ ደግሞ ከፍ አድርገን ባለም አቀፍ ደረጃ ካየነውና የገንዘቡ ጉዳይ አለና እነዚህ ሁሉ ነገሮች አንድ ላይ የሚዋሃዱ ናቸው። አሁን ላይ የተጀመሩ ነገሮች አሉ። ፌስቡክ ላይ ሼር ማድረግ አንዱ የዲጂታል ቱሪዝም መንገድ ነው ብዬ አስባለሁኝና የሄድንበትን ቦታ ያወቅነውን ነገር ስናጋራ ሌላ ሰዎችን ነው እየጠራን የምንሄደውና እንደ ትውልድ ህዝባዊ መሆን አለበት። ቱሪዝም የሰይድ ብቻ ጉዳይ መሆን የለበትም፣ የቱሪዝም ሚኒስቴር ጉዳይ ብቻ መሆን የለበትም። እና ብዙም እቃ ሀብት አለ እንላለን በየጊዜው አላስተዋወቅ ነው እንላለን። እና ያንን ስራ መስራት ያለበት ደግሞ ያወቀው ሰው ለብዙ ሰው ማጋራት አለበት። ዲጂታል ቱሪዝምን እንዴት ፕራክቲካል እናድርገው፣ እንዴት እንስራ? ምን አስባለሁ መሰለሽ፣ እና ምናልባት በቢዝነስ ማይንድ የሚያስቡት ሰዎች ካሉ አላውቅም፣ ግን አንዳንዴ የሆነ ቦታ ላይ የሆነ ነገር አለ ያለ አይደል? ሀገራችን ላይ ያለው ነገር የሆነውን ህዝብ ወስደን እዛ ጋር እስቲ ቁጭ እናድርገውና ከነሱ ጋር ቁጭ እናድርጋቸው ለሆነ ጊዜ ይስማማሉ። የሆነ የሚስማሙበትን ይሰራላቸው ይሆን አላቸው። በቃ ራሳቸውን አንዱን ወስደሽ ይሄ አንተ ነው ተመልከት፣ ባሽ ህዝብ ለህዝብ የሚባል ነገር አለ። በቃ ሰውን ወስደሽ ይሄ አንተ ነው፣ ይህኛውንም ወስደሽ ይሄ አንተ ነው፣ ይህ እንትና ነው ሳይሆን ያንተ ነው የእኛ ነው የሚል ነገር አለ አይደለ? ይህም ያንተ ነው። ሰፊ ነገር ብናስብ፣ እንደዚህ ሰፋ ያለ ነገር ብናስብ ጥሩ ነው። ምክንያቱም ዲጂታል ማርኬቱ ላይ አሁን እንዴት አድርገን መጠቀም እንችላለን ካልሽ ፌስቡክ አለ፣ ሶሻል ሚዲያ አለ እና ሁሉንም ነገር ሼር ማድረግ ምንችል ሰፊ ሀገር ነው ያለን። ቅድም እንደነገርኩሽ ሰፊ ነው ዲጂታል ማርኬቱ። በአሁኑ ሰዓት ያው እንደምታውቂው ነው ገንዘብ እየቀረ ነው፣ አንዳንድ ቦታዎች ላይ ትንሽ እያስቸገረ ነው፣ ገንዘብ እየቀረ ነው ትራንዛክሽኖቹን ለማስተካከል ቢቻል። ምክንያቱም አሁን እያስቸገረ ነው። ትራቭል ልታደርጊ ብለሽ ገንዘብ የማታገኝበት ቀን አለ አንዳንዴ። እና በተሻለ አቅም ነገሮች እየተስተካከሉ ቢሄዱ ቱሪዝሙን በደንብ ፕሮሞት ማድረግ ቢቻል ታይላንድን በይ ዱባይን በይ በምንድን እየቆሙ ያሉት የላቸው በቱሪዝም ነው የሚቆሙት። ኢትዮጵያ ኦፍኮርስ ብዙ ነገር አላት አይደል? ብዙ ነገር አላት። ከብዙ ሀብት ካላት ሀገር ነው የተፈጠርን። አልሐምዱሊላ እየሰራንበት አይደለም እንጂ ግን ቱሪዝሙን በደንብ በዲጂታል ማርኬቱ በደንብ አድርገን መጠቀም መቻል አለብን። በደንብ ይህን ዋናውን ሮል የሚወጣው መንግስት ነው ብዬ አስባለሁ። በደንብ በቃ በደንብ ቱሪዝሙ ላይ እኔ ለምሳሌ ልበልሽና ልክ ከአዲስ አበባ በምወጣበት ሰዓት አዲስ አበባ ላይ ውሃ አልገዛም አላደርገውም። ውሃ እንደዚህ አስገብቼ ከአዲስ አበባ አልወጣም። ልክ ከአዲስ አበባ ስወጣ ኦሮሚያ ላይ የምደርስበት ቦታ ላይ ነው ውሃ መጫ ፊል አደርጋለሁ። ገባሽ? የሆነ የማልፍበት ቦታ ላይ አትሊስት ውሃ ገዝቻለሁ። ላ የሆነ ቦታ ደግሞ ስትሄጂ የሆነ ነገር ታደርጊያለሽ። እያንዳንዷ የምትወጣዋ ገንዘብ ኦፍኮርስ ለሀገሩ ነው፣ ግን እዛ አካባቢ ላለው ሰው በቀጥታ ሚሆን በተዘዋዋሪ ይደርሳል። እና ቱሪዝሙን በደንብ ሰፋ አድርገን ዲጂታል ማርኬቱን በደንብ ሰፋ አድርገን ከሰራን በእርግጠኝነት ብዙ ለውጦች እናያለን በቱሪዝሙ ብዬ ተስፋ አደርጋለሁ። መስራት ይጠበቅብናል በደንብ በመንግስት በኩል በደንብ ቢሰራ ሌላውም በደንብ ይነቃል ብዬ አስባለሁ። አንቺም እንደዚህ እየለፋሽ ስራችሁ እዚህ ላይ መስራት ያስፈልገናል። ያው እንደዚህ ባለድርሻ አካላት ብቻ እንዳንተ ኃላፊነት የሚሰማቸው ሰዎች ብቻ ሳይሆን እያንዳንዱ ግለሰብ መስራት ያለበት ጉዳይ ይመስለኛል። የኢኮኖሚ መጠናከር ዞሮ ዞሮ እያንዳንዱ ሰው ኪስ ውስጥና ኑሮን ስለሆነ የሚያሸንፈው የሁሉም ሰው ኃላፊነት ይመስለኛል። አሁን ከዲጂታል ቱሪዝም እኮ ከፍ ብሎ ወደ ቨርቹዋል ቱሪዝሙ እያደገ ነው ያለው እና እኛ ሀገርም የተወሰኑ ሙከራዎች ነበሩ። በተለይ እንጦጦ ላይ ምስለ ላሊበላ በቨርቹዋል የመጎብኘት ነገሮች እየተሰሩ ነው እና ዲጂታላይዜሽኑ መንገድ መሄድ ዲጂታል ኢኮኖሚ መገንባት
ትልቅ የነገ የትውልዱ የቤት ስራ ይመስለኛልና ሰያ በጣም ቆንጆ ሐሳብ ነው ያወራ ነው ስለመጣ እንደነዚህ አይነት ንግግሮችን ስላደረገን ሐሳቦችን ስላነሳን በጣም ደስ ብሎኛል አመሰግናለሁ ኔም ስለጋበሽኝ እጅግ በጣም አድርጌ አመሰግናለሁ በቀጣይ እንደምንገናኝ ተስፋ አደርጋለሁ አመሰግናለሁ የዛሬው የኔ ትውልድ ፕሮግራማችን ይሄን ይመስል ነበር አብራችሁን ስለቆያችሁ ስለተከታተላችሁን በጣም ነው እናመሰግነው ትኩረት አድርገን የነበረው የመስከረም ወርን የባዓል ድባብና ቱሪዝም ላይ ነበር ሳምንት በሌላ ርዕሰ ጉዳይ እንገናኛለን ሰላም